ዱቄት እንት ማሽን ፍርኖ ዱቄት ፍርኖ ዱቄት ተቀቡ። ሁለተኛ ቻፕስቲክ ካላችሁ እንደዚህ እንደ ጋምቤሎቹ። ሶስተኛ ቤታችን ውስጥ ማዘር ብቻ ናት ሴት ያለችው። እና ቻፕስቲክ የለም? የለም እኮ የለም። እሺ ኮልጌት እስ ኮልጌት እዚህ ጋር ተቀቡና ያስለቀሳችሁ ስታለቅሱ እዚህ ሁለታችሁ ሱራፌል ኪራን ኪራን ሱራፌል በጥፊ ተመታት። ሶስት ሶስት በደንብ ጣጣ በቀላሉ አይቻልም፣ በቀላሉ አይቻልም። በደንብ ነው ተበድባለው። በደንብ አዎ ድምጻቸው ይመስላል፣ ድምጻቸው እራሱ ይመሳሰላል። አሁን እናንተ አንድ አይነት ሰዎች ሲመታቱ ምንድን ነው ስሜቱን ለማየት? የምር አሁን እዚህ ጋር ከመጣሁት ማለት ነው እኔንም ያመኛል። ስድስት ምት ነው የምመታው አጠቃላይ፣ ስድስት ምት ነው የምመታው አጠቃላይ እኮ። ከሱ ኮልጌት ምትቀቡሻለች፣ እዚህ ጋር ኮልጌት ተቀቡ። ወይ ተንሱዬ፣ አረ አጠላልፈዋለሁ። ተይው ማርያምን ከመታይ በጣም ቆይቷል። ሲዱቄ ትፈልግ አረ ማርያም፣ ከዚህ በላይ ምን ምን እነዚህ ጧ ይሄ እስከሚሰማ ድረስ እሺ፣ ሁለት ሁለት ያርጉልኝ፣ ሁለት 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 ሁለት። እሺ እሺ፣ በደንብ ካልሆነ ግን ትደግማላችሁ። እሺ እሺ፣ ይሄ መጥቶ እሺ፣ ቀንሱልን ቢያንስ እሺ፣ አንዳንድ እንመታለን። አንዳንድ ሁለት ሁለት ተባለ፣ በቃ ሁለት ሁለት እኔ ሁለት ተመትቻለሁ፣ እኔ ተመትቻለሁ። አንተ በጣም ጨካኝ ነህ መሰለኝ። እጅን እየሰበሰብክ ነው፣ በልምተው እጅ ይኸው እየሰበሰብክ እንዲህ መኖች ነው። እስከ ልጆችን ያመመኝ እንቅልፍ ራሱ ወስደኝ አይመስለኝም። በሜዳ እሺ፣ ያው ነው ሱሪ ወደ ውስጥ ገባ በል፣ አይታይም። ተበርጉ እንደዚህ ለ አዎ፣ ሞቅ በቃ አደባደባችሁ ዛሬ አደባደባችሁ ሊፋዬ ሊዛ ወይ ወይ ወደ ይቅርታ ጋይስ፣ ታብታብ አድርጉ፣ ሼር አድርጉ። የት ሄድክ ነው? ታብታብ አድርጉልን ጋይስ፣ የሆነ መጣት አለበት። ላይቭ ላይ ግን እየተቀጠቀጠን ነው አይደል? ምን ልንበል? ስህት ላይ ላይቭ ላይ ግን እየተቀጣን ነው አይደል? ምን ልንበል? ሰዎች የምንሰበሰብ አዎ፣ እኛም እኮ ገና ጀማሪዎች ነን። ያ የጀማሪ አይደለም፣ በከባዱ ነው የዘረራችሁ። ከተመታታን ራሱ ቆይተን ነበር፣ ጀማሪ ነው። አደባደባችኋ? አደባደባችሁ ብቻ አደባደባችሁ። ድሮ ያቆም ነው እንደዚህ በልጅነታችሁ ተለማባት ነበር። ጋይስ ታብታብ አድርጉ ሼር አድርጉ። አንተ ነገር እኮ ነው አንድ የሆነ ኩያ ስለሆነ የሆነ ጉልበት መስተታተል ምናምን አለ ልጅ እያለ ለዛ ነው ትንሽ አስቸጋሪ። ማን ነው ግን ታላቅ ማለት በደቂቃ ገምቱ እስቲ ማን ይመስላችኋል ታላቅ? ሱሪ አይ ጥቁር የለበሰው ይሄ በጥቁር የለበሰው ማለት ምንድን ነው? በምን ያስታውቃል? ያስታውቃል። እኔ እንጃ እንዲሁ ትንሽ እየተመሰለ
እንጃ ስንገምት እንደዚህ ይመስለናል። እናንተ ልምድ ያላችሁ ናችሁ። እና እናንተ ጓደኞች ነበራችሁ ነ ልክ ነህ። ልክ ናችሁ፣ ልክ ናችሁ። ቀይ የለበሰው ነው ይሉናል። ኧረ ጥቁር የለበሰው ነው። እኛ እኮ ልክ ነን ጋይስ። ታብታብ አድርጉ እሺ ጋይስ። አናቀዝቅዘው ታለች እነሱ ልክ ናቸው። ትንሽ ያረጀ ነው ይመስለኝ። ታብታብ አድርጉልን ጋይስ። ከቀጣም ሁለቱንም ነው የምንቀጣው። ስለዚህ ታብታብ ጋይስ፣ ሼር አድርጉ። አሁን ጆሮ ለጆሮ ደብል ታፕ እያደረጋችሁ ደብል ታፕ እያደረጋችሁ ግን የምር መቅጣት አለበት። እኔ ራሱ ግሯል። እግዚአብሔር ዳኒም ተኝቷል። ዳኒና ጽጌ ዛሬ ተኝቷል፣ ደክሟቸዋል። አመሰግናለሁ ሚኪዬ። የኔ አባት ምን ነው እንደምታውቁ ስንቀጣቸው ቆመን እንጨፍራለን ጋይስ። ታብታብ አድርጉ። ደብታብ ሼር አድርጉ ጋይስ። እስክስታ እናስወርዳቸው በእናትህ። ደብል ታፕ እያደረጋችሁ እንዲ የት ሄደህ ነው ግን? የለም አትንኪ ተፈራኛለች እኮ ተፈንጠፋታል። ሊያልክ እኮ ጋይስ ታብታብ አድርጉ እንጂ ሼር አድርጉ። ምንድን ነው ቀዘቀዘ? ገና በአንድ ቅጣት ቤዚ ማቲ ሰላም ነው? ሰላም ነን እግዚአብሔር ይመስገን። ሳይ
ዛሬ በጣም ደክሟታል። ለዛ ነው ታብታብ እያደረጋችሁ ጋይስ እሺ ዘርዬ እንጨፍራለን። ከመንቶቹ የተሻለ ነው እንጂ እያስመረጡሽ ነው እንዴ? የትኛው ነው የትኛው ነው እ የትኛው መምረጫል? የትኛው ይሻላል የተባልኩት? ቆይ አይቼ ይወስናሉ። ቁጭ ምንም የሚለያዩት ነገር የለም። መጥቻለሁ። ጋይስ ታብታብ አድርጉ። ከሁለት አንዱ ምረጭ የተባልኩ ነው። ማንን ልምረጥ? የትኛው ይሻልሻል? ምረጭ አንቺ። ይፈል አንቺ አረሽ ምንም አንዴ እንትናችሁብኝ ፎሎ አብዲስ ወይ ቤዚን አማክሪያታ አማክሪያታ የትኛው ይሻልሻል? ታራኒ ትራጂ ብራራራ ተሰር እዚህ ያረክናል ማንንም ይመጣ ለቱን ማለት አይቻል ምን ችግር አለ? አንድ አይደላችሁ እንዴ? አይ ከአንድ አንድ ተከፋፈሉ። አፊር እንዲሆን አንድ አንድ ተከፋፈሉ። ላይክ አር ጉድ ጋይ ታፕ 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 ያረጋችሁ ከክስ ጋይ ታፕ ታፕ ያረጋችሁ እጌ ተኝታለች ያረጋችሁ ታፕ ታፕ ያረጋችሁ አንዴ ለስጌ ታያቀርች ያረጋችሁ ነው ልስላችሁ አንዴ ለስጌ ታያቀርች ስጌ እና ዳኒ በጣም ደክሟቸው ተኝተዋልና አሁን ራሱ ድምጻችን እንደቀነሰ ነው። በዚህ ነው ዞላ ጋይስ ታፕ ታፕ አድርጉ ሼር አድርጉ። አረ ዞላ ምን እሺ ዛሬ ምን ታባክ ዞላ አዘየ
ብላችሁ ጋይስ ታብታብ አድርጉ፣ ሼር አድርጉ። ሰው ላይ በጣም አመሰግናለሁ። የኔ ጌታ ሁለት አመሰግናለሁ። ዜር አክብርልኝ። ምላሽ ከአንቺ ጠብቃለሁ። አልቻለም ጎኔ እንደዚህ ጥርሽ ከሻ ጉላደርጎ አልቻለም ጎኔ ከሻ ጉላደርጎኝ አሚን አሚን። ዞላዬ አንተም ኑርልኝ አባቴ። ልቤማ እንዳንቸነ አዎ ሳይተኛ ነው ያደረው። ለሊት እኮ በቃ የመጨረሻ ጌምናችን ይሁና በቃ